Sarah, Pebahero, Israel, and yet a degel. Back and forth, ye garredel. Mikael now, Mikael now, as Nidek Afe. Mikael now, Bedur Bebereha. Mikael now, Nefsin Yarekalin. Mikael now, Kaletuha. Yefiti fegekta, ye was defisha. Kete seteng bereket amha bebereha beharuru bemiasfera bebahero Israele nieta degem back and forth ye garredo Mikael now, Mikael now, Mebrekia weredem. Mikael now, Telat deli anesau. Mikael now, Yebahir anwedat. Mikael now, Hazenoni asresau. Bituni serra let bejo to yakomeu. Not in the but a deck is we adare bebere beharuru bemiasfera bebahiru Israele yet a degel back and forth to ye garredo Mikael now. Mikael now, yasadeg imelak. Mikael now, befikro ye merang. Mikael now, sedek mie miagzeng. Mikael now, sewerk ye mianesang. Benegeri hulu ye gademelinyi. Mikael ersu newe keter kwa utanyi. Bebereha beharuru bemiasfera bebahero Israele nieta degel back and forth ye garredo Mikael now, Mikael now, kesin ye kededew, Mikael now, ye bedeli inda, Mikael now, bamala jinnetu, Mikael now, yadanen kefda, bemengedi hulu enini ye merra, Fikrun sifu talfal belibi selida Bebereha beharuru bemiasfera Bebahiru Israele nieta degew Back and forth to ye garredo Mikael now, Mikael now, Mebrekia weredew Mikael now, Telat deli anesau Mikael now, Yebahir anwedat Mikael now, Hazenoni asresau Bituni serrad let begru to yakumeu Not in the but a deck is who ye dare Bebereha beharuru bemiasfera Bebahiru Israele yet a degel Back and forth to ye garredo Mikael now Bebereha beharuru bemiasfera bebahiru Israele yet a degel back and forth to ye garredo Mikael now.
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የኃያሉ የልዑል እግዚአብሔር ቤተሰቦች፣ የቅድስት የድንግል ማርያም የአስራት የአደራ የመስቀል ችልዶች፣ የእንዝራ ሚዲያ ዩቱብ ተከታታዮች እንደምንከረማችሁ በያላችሁበት የክርስቶስ ሰላምና ፍቅር አይለያችሁ እያልኩኝ እነሆ ሳምንት ዕለት ካነበብኩት መጽሐፍ እግዚአብሔርን መፍራት የተሰኘው ክፍል አንድ አቅርቤላችሁ ነበረ። እነሆ ዛሬ ክፍል ሁለት ይዤላችሁ ቀርብ ያለው። ለቤቴ አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮመንት፣ ሼር በማድረግ አበረታቱኝ። ነባሮችም እንደዛው። ለማስታወስ ያህል ሳምንት ያቆምኩበትን ትንሽ ላንበብላችሁ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞችን መንበር ያልተቀመጠ። መዝሙር ምዕራፍ አንድ ከቁጥር አንድ ብዬ ነው ያቆምኩት። እነሆ ክፍል ሁለት። አንድ ሰው ኃጢአት ከሰራ በኋላ ፍርሃት ውስጥ ይወድቃል። ይህ ደግሞ የመጋለጥ ፍርሃት ነው። ኃጢአቱ ተጋልጦበት ውርደትንና ሞገስ ማጣት ውስጥ እንዲሁም ዝናውን በሚያጠፋ የሰዎች ምሕረት የለሽ ወሬ ውስጥ እንዳይወድቅ ይሰጋል። ስለዚህ የስነ ልቦና ባለሙያዎች ወንጀለኛ ወንጀል የፈጸመበት አካባቢ ምልክት ረስቶ እንዳይሆን በመፍራት ወንጀል የሰራበት አካባቢ ይመላለሳል ይላሉ። መርማሪዎች ይህንን ለወንጀለኛው ሲነግሩት በጣም ይጨነቃል። የመጋለጥ ፍርሃት በተመለከተ ብዙ ጊዜ ኃጢአት የሚፈጽም በድብቅና በጨለማ ውስጥ መሆኑን ማንሳት ጠቃሚ ነው። ስራቸው ክፉ ነበረና ከብርሃን ይልቅ ጨለማን ስለወደዱ የዮሐንስ ወንጌል ምዕራፍ 3 ከቁጥር 19 ተብሎ ስለ ኃጢአተኞች ተጽፏል። ክፉን የሚያደርግ ሁሉ ብርሃንን ይጠላል፣ ስራውንም እንዳይገለጥ ወደ ብርሃን አይመጣም። እውነት የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል። የዮሐንስ ወንጌል ምዕራፍ 3 ከቁጥር 20 እስከ 21 ስለዚህ ቅዱሳን የብርሃን ልጆች ይባላሉ። ክፉዎች ደግሞ ኃጢአታቸው በጨለማ ውስጥ ይፈጽማሉና የጨለማ ልጆች ተብለው ይጠራሉ። መጽሐፍ የሚከፍቱበትና ክፉ ስራዎችን የሚገለጥበት ሀሳብና ዝንባሌዎች የሚፈተኑበትን የመጨረሻ ቀን ይፈራሉ። የመጨረሻ ቀን እንዴት ሊያመልጡ ይችላሉ? የትስ ይደበቃሉ? ኃጢአታቸው በምድር ላይ በምንም አይነት ምክንያት ባይገለጥ እንኳን በጻድቃን ዳኛው በፍርድ ቀን በሚገኝ ሁሉ ፊት መገለጡ አይቀርም። ምስጢራዊ ስፍራዎች የተነገሩን በሙሉ ይገለጥብናል ብለው ይፈራሉ። ጌታችን ራሱ በተናገራቸው በዚህ አስፈሪ ቃላት ሳይቀር ይፈራሉ። የማይገለጥ የተከደነ፣ የማይታወቅ የተሰወረ ምንም የለምና የማቴዎስ ወንጌል ምዕራፍ 10 ከቁጥር 26 ምንም ነገር በማይደበቅበት ነገር ግን ሁሉም በሚገለጥበት ጊዜ ፊታቸው የት ሊደብቁት ይችላሉ? መንፈሳዊ የሆነ ሰው ሊጨነቅበት የሚችል አንድ ሌላ ጉዳይ አለ። ኃጢአተኞቹ ይወዱት ወይም ያደንቁት በነበረ በሞት ከዚህ ዓለም በተለየ ሙታን መንፈስ ፊት ይገለጥና ይራገማሉ ወይም ይነቅፉታል። ይነቅፉት የነበረውን ትክክል እንደነበረ ይረዳሉ። ስለዚህ አንድ ሰው ስለዚህ ምን ላድርግ ብሎ ሊጠይቅ ይችላል። ንስሐ ምንም እንዳላደረገላችሁ አድርጎ ኃጢአታችሁንን ሊያጠፋ እንደሚችል ልነግራችሁ እችላለሁ።
ንስተሐ ምንም እንዳላጠፋችሁ ምንም እንዳላደረጋችሁ አድርጎ ኃጢአታችሁን ሊያጠፋ እንደሚችል ነግራችሁ ይችላልው አጥቦ ከበረዶ በላይ ያነጣችኋል ኃጢአቴ ይታወቅብኛል ብላችሁ ለተጨማሪ ጊዜ አትስጉ ኃጢአት አሪ ጊዜ አትሰጉም ኃጢአት ይገለጥብኛል ብላችሁ የምትፈሩ ከሆነ ተናዘዙና እግዚአብሔር መላእክትና የቅዱሳኑ መንፈስ በእናንተ ላይ ደስ ይላቸዋል በአንድ ኃጢአት ንስሐ በሰማይ ደስታ አለና የሉቃስ ወንጌል ምዕራፍ 15 ከቁጥር 7 የፍርድ ወይም የኃጢአት መዘዝ መፍራት ከኃጢአት ጋር የተያያዘ ፍርሃት ነው አባታችን አዳም ኃጢአት በሰራ ጊዜ ፈራና በዛፎቹ መካከል ተሸሽጎ ከእግዚአብሔር ጋር የነበረውን የፍቅር ግንኙነት ወደ ፍርሃት ግንኙነት ተቀየረ ነፍሰ ገዳዩም ቃይንም ፈርቶ ብቻ ሳይሆን በጭንቀት ተሞልቶ ስለነበር እንዲህ አለ ኃጢአቴ ልሸከማት የማልችላት ታላቅ ናት እነሆ ዛሬ በከምድር ፊት አሳደርከኝ ከፊትህንም እሰወራለሁ በምድር ላይንም ኮብልዬና ተቅበዝባዥ እሆናለሁ ዘፍጥረት ምዕራፍ 4 ከቁጥር 13 እስከ 14 መዝሙረኛው ቅዱስ ዳዊት ኃጢአት በሰራ ጊዜ ፈርቶ ነበርና እንዲህ አለ አቤቱ በቁጣ አትክሰፈኝ በማትንም አትገስጸኝ ደዌነኝና አቤቱ ማረኝ አጥንቶቼም ታውከዋልና ፈውሰኝ መዝሙር 6 ከቁጥር 1 እስከ 2 ኃጢአት ሁለት አይነት ቅጣቶች ኃጢአተኛ ሁለት አይነት ቅጣቶች ይፈራል ምድራዊና ሰማያዊ ለምድራዊ ቅጣት አሰቃቂና ዘላቂያዊ ነው በመቀጠል በደንብ አድርጌ እንደማብራራው ተስፋ አደርጋለሁ ምድራዊ ቅጣት ራሱ ብዙ አይነት ነው ህብረተሰቡ ከጥላቻ የመነጨ አሉባልታ በማካሄድ በማግለልና ታማኝነትን በማሳጣት ሊቀጣ ይችላል ቅጣቱ ህግ መሰረት ያደረገ እስራትና ከዛም ጠንከር ያለ ነገር ሊሆን ይችላል ወይም ደግሞ እግዚአብሔር በበሽታ አካልን በማግደል ወይም ደግሞ በዛዳግም ምዕራፍ 28 ላይ ከተጠቀሱት መቅሰፍቶች በአንዱ ሊቀጣ ይችላል ልጆች ወይም ደግሞ የልጅ ልጆችን በሚያጠቁ ቅጣት ሊቀጣ ይችላል ጥንቁቅ ሰው የሚፈራቸውን ኃጢአታቸው ሰው ኃጢአተኛ ሰው የሚከተሉት መንፈሳዊ ፍርሃቶችን አሉ እግዚአብሔር ቁጣና በቀልን ይፈራል እግዚአብሔር ንጉስ ሳኦልን በአንደኛ ሳሙኤል ምዕራፍ 16 ከቁጥር 8 ላይ ሳይቀበለው እንደቀረው እግዚአብሔር መንፈስ እንዳያሳዝን ይፈራል ከዚህንም ባሻገር እግዚአብሔር መንፈስ ከእርሱ እንዳይለየው ይፈራል አንደኛ ሳሙኤል ምዕራፍ 17 ከቁጥር 14 ወይም የእግዚአብሔር ትቶ የእግዚአብሔር ጸጋ ትቶት እንዳይሄድና እግዚአብሔር ለማይረባ አእምሮ ወይም ደግሞ ለልቡ ፍትወት አሳልፎ እንዳይሰጠው ይፈራል ሮሜ ምዕራፍ 1 ከቁጥር 24 እስከ 28 አዲስ ሆኖ የተፈጠረበትን መለኮታዊ መልክ እንዳያሳጣው ይፈራል ዘውዱንም እንዳያሳጣው መቅረዙንም ከስፍራው እንዳይወሰድበት ይሰጋል ራእይ ምዕራፍ 2 ቁጥር 5 በሰይጣን ቁጥጥር ስር ወድቆ ፈቃዱንና የእግዚአብሔር ልጅነት ነፃነትን በማጣት ክፉ ነገርንም እንዳይፈጽም ይሰጋል ከዚህንም ወደ ክፉ ስለዚህ ወደ ክፉ ሁኔታ ውስጥ እንዳይገባ ይፈራል ጌታህም እንዲህ እያለ ሲናገር መስማት ይፈራል ስራህንም አውቀዋለሁ ሕያው እንደሆነስ ስም አለህ ሞተሃል ሕያው እንደሆነስ አለህ ሞተሃል የዮሐንስ ራእይ ምዕራፍ 3 ከቁጥር 1 እግዚአብሔር ለመገናኘት
ለመሞት ዝግጁ ባልሆነ ሰዓት ሞት በመንገዱ እንዳይወስደው ይፈራል። አንድ በአንድ ወቅት አንድ ሰው እንዲህ አለ፣ ሶስት ነገሮችን እፈራለሁ፣ ነፍሴ ከስጋ የምትለይበት ጊዜና ከጻድቁ ዳኛ ፊት የምቆምበት ጊዜ እና የእርሱን ፍርድ የምሰማበት ጊዜ ከፍተኛ ንጽህና የተላበሱ ቅዱሳን እንዲከፈሩማ እኛስ እግዚአብሔር የሚፈራ ኃጢያትን አይሰራም፣ ኃጢያትን የሚሰራ ደግሞ እግዚአብሔርን አይፈራም። እግዚአብሔር ባስጨናቂዎች ላይ እንደሚፈርደው ያውቃልና እግዚአብሔር የሚፈራ ሌሎችንም አያስጨንቅም። እግዚአብሔር የሚፈራ ሰው እግዚአብሔር ቅዱስ እንደሆነ ያውቃል፣ ወደ ጥፋትም አይገባም። እግዚአብሔር የሚፈራ ሰው እግዚአብሔር እንደሚያይና እንደሚሰማ የልባችንን ጥልቀት ድረስ ዘልቆ ሁሉን እንደሚያውቅ ያውቃልና በድብቅም ቢሆን እንኳ ክፉን አይፈጽምም። ኃጢአት ሰርተው ምንም ስለማይፈሩ ሰዎች ምን ታስባላችሁ ብሎ አንድ ሰው ሊጠይቀን ይችላል። እንዲህ አይነቱ ሰው ወደ ግዴለሽነት ስርዓት አልበኝነት ውስጥ ገብቷል እላለሁ። ወይም ደግሞ ህሊናው ታሟል፣ ወይም አይሰራም፣ ወይም ራሱ ቆም ብሎ እንዳይመረምር በዓለም ግርግር ተወስዷል። በመንፈሳዊ የህሊና መሳት ውስጥ ነው ያለው። ቢያረግም እንኳን በእርግጠኝነት ይጎደዋል። እንዲህ አይነቱ ሰዎች ወደ ሞት በቀረቡ ቁጥር ለመጨረሻ ጊዜ ስላልተዘጋጁ ይፈራሉና ደግሞም ህይወታቸውን በከንቱ እንዳለፈ ያስባሉ። እንዲህም ልትሉ ትችላላችሁ፣ የፍርሃት ሳይሆን የፍቅርንም ህይወት መምራት እፈልጋለሁ። እንዲህም እላችኋለሁ፣ ኃጢአትን ከመፍራት ጋር የተዛመደ ነውና ኃጢአትንም አትስሩ። ኃጢአተኛው ኃጢአትን በሰራበት ጊዜ እግዚአብሔርን የመፍራት ነገር የለበትም፣ ወይም መዝሙረኛው እንዳለው እግዚአብሔር ከፊቱ አላስቀመጠም። ኃጢአት የሌለብህ ከሆንክ አትፍራ። ኃጢአት ከሰራህ በኋላ ከእግዚአብሔር ጋር ከታረቅህ ራስህን ውቀስና የንስሐ ኑሮ ኑር። ከዚህንም ፍርሃት አይኖርህም። ነገር ግን ኃጢአተኛ ከሆንክ እስከሆንክ ድረስ ጌታችን ራሳችንን ማረን የምንልበት ፍርሃት ሰጥቶናል። ሐዋርያው እንዲህ ሲል ስሙት፣ እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶናል። ከሆነም ምናልባት በእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ዕብራይስጥ ምዕራፍ 4:1 ፍርሃት ኃጢአትን ያስጥላልና የመጨረሻው ቀን እንዳትፈሩ ከፈለጋችሁ አሁን ፍሩ፣ ከመጨረሻው ቀን ፍርሃት ትነጻላችሁ። እግዚአብሔርን የመፍራት ጥቅሞች፣ አንደኛ እግዚአብሔርን መፍራት ወደ ንስሐና በትእዛዙ ውስጥ ወደ መኖር ይመራናል። እግዚአብሔርን መፍራት ኃጢአትን ከመስራት ይጠብቀናል። ነገር ግን ኃጢአት ብንሰራ እግዚአብሔርን መፍራት የኃጢአትን መዘዝንና የእግዚአብሔርን ቅጣት እንድንፈራ ያደርገናል። ይህ ደግሞ ወደ ንስሐ ትእዛዙን ወደ ማክበር ይወስደናልና ስለዚህ እግዚአብሔርን መፍራት ከኃጢአት ይጠብቀናልና ኃጢአት ከሰራን ደግሞ ወደ ንስሐ ይመራናል። ቁጥር 2 እግዚአብሔርን መፍራት የመንገዱን መጀመሪያ መንፈሳዊ ምሽግ ነው። ስለዚህ አንድ ሰው ከመንገድ ላይ ወጣ ይችላል። በመንገዳችን እግዚአብሔር ከፊት አድርገን ከጻድቁ ዮሴፍ ጋር እንዲህ እንላለን፣ በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ዘፍጥረት ምዕራፍ 39:9 የኃጢአት ደሞዝ ሞት ነው። ሮሜ ምዕራፍ 6:23 ተብሎ የተቀመጠው ቃል በመፍራት እግዚአብሔርን የሚፈራ ሰው ኃጢአትን አይሰራም። በራእይ ምዕራፍ 3:15 ላይ ስራህን አውቃለሁ ተብሎ ያለው ሁሉ የሚያውቀው እግዚአብሔርን ይፈራል።
ከዚህ በላይ እግዚአብሔርን እግዚአብሔርም ማስጠንቀቂያ ቅጣትንም ይፈራል። ኃጢአት ከማድረግ በመቆጠብ ትእዛዝንም ይፈጽማል። በልቡም ውስጥ ያለውን እግዚአብሔርን መፍራት ደግሞ በኃጢአት እንዳይወድቅ ምሽግ ይሆነዋል። ሶስተኛ እግዚአብሔርን የሚፈራ ሰው ይታዘዘዋል። እግዚአብሔርንም የማይታዘዝ ሰው ግን እግዚአብሔር እንደማይፈራ ይመሰክራል። እግዚአብሔር የሚፈራ ሁሉ ነገር ደግሞ እንደ እግዚአብሔር ፈቃድ ያደርጋል። ጌታችን በትንቢተ ኤርምያስ መጽሐፍ ላይ እንዲህ ይላል፣ እነርሱም ሕዝብ ይሆኑኛል፣ እኔም አምላክ ሆናቸዋለሁ፣ ለእነርሱም ከእነርሱም በኋላ ለልጆቻቸው መልካም ይሆንላቸው ዘንድ ለዘላለምም እንዲፈሩኝ አንድ ልብና አንድ መንገድ እሰጣቸዋለሁ። መጽሐፈ ኤርምያስ ምዕራፍ 32 ከቁጥር 38 እስከ 40። ቁጥር 4 እግዚአብሔር መፍራት አንድ ሰው ጥንቁቅ እንዲሆን ያስተምረዋል። እግዚአብሔር የሚፈራ ሰው ወድቆ የእግዚአብሔር ስሜት እንዳይጎዳ ይፈራል። የሚያደርገውና ሊያደርግ የሚያስበውንም ነገር በጥንቃቄ ይፈጽማል። ስለዚህ የቆመ የሚመስለው እንዳይወድቅ ይጠንቀቅ። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 12 በማለት ሐዋርያው ጳውሎስ ሊያነቃቃን ይፈልጋል። እንዲህም ደግሞ ይላል፣ ፍራ እንጂ የትዕቢትን ነገር አታስብ። ሮሜ ምዕራፍ 11 ከቁጥር 20። እመኑኝ እንደውም አንዳንዶች ስነ ልቦናዊ መበሳጨትን እግዚአብሔርን መፍራት በሚለው ነገር የተነሳ ሊያዛቸው ይችላል። ነገር ግን ጥንቁቅ በሆኑ ቁጥር መንፈሳዊ ጥቅም ያገኛሉ። እየወደቁ እንዳይሆን በመፍራት ድንጋይ ባደናቀፋቸው ቁጥር በጥልቀት ያስባሉ። ነገር ግን እግዚአብሔርን መፍራት በልባቸው ውስጥ ምንም ፍርሃት ከሌለ፣ ምንም አትጨነቅ ከሆነ የምትደፍረውንም በሙሉ አድርግ የሚለው አባባል በተግባር ይጀምራል። ቁጥር 5 እግዚአብሔርን መፍራት ከሚተውት ብዙዎች ዋጋ የለሾች እና የረከሱ ይሆናሉ። እንዲህም ሊሉ ይችላሉ፣ እስቲ በፍቅር እንኑር። ፍቅር ጥንቁቅ መሆን ይከለክላልን? እግዚአብሔር መፍራት ከሚተውት መካከል ብዙዎች ኩሩና ልባቸው የደነደነ እንደሆነ አለ ብለው የሚያውጁትን ፍቅር ያጡታል። ቁጥር 6 እግዚአብሔር የሚፈራ ሰው ከእግዚአብሔር ሲገናኝ በትህትና ነው የሚገናኘው። እግዚአብሔር ሳይፈሩ በእግዚአብሔር ፍቅር ውስጥ እንደሚኖሩ የሚናገሩ ሰዎች ብዙ ጊዜ ከእግዚአብሔር ጋር ሲገናኙ የሚያወሩት ትክክለኛው ስርዓት ባህሪ ባልጠበቀ መልኩ ነው። መቀራረብ ምክንያት በማድረግ ኃጢአትን እግዚአብሔርን ሳይፈሩ ይፈጽማሉ። ምንም እንኳን አባታችን አብርሃም ከእግዚአብሔር ጋር የጠበቀ ግንኙነት የነበረው ቢሆንም ለሰዶምና ጎመራ ሲማለድ ግን እንዲህ አለ፣ እኔ አፈርና አመድ ስሆን ከጌታዬ ጋር እገናኝ ዘንድ ዘፍጥረት ምዕራፍ 18 ከቁጥር 27 በትዕቢተ ሚልክያስ ላይ እግዚአብሔር እንዲህ አለ፣ ልጅ አባቱን ባሪያውን ጌታውን ያከብራል። እኔ አባት ከሆንኩ ክብሬን ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ትንቢተ ሚልክያስ ምዕራፍ 1 ከቁጥር 6 ቁጥር 7 እግዚአብሔርን መፍራት በመንፈሳዊ ሕይወት ላይ ትጉህ ወደ መሆን ይመራናል። ፍቅርን ለማመካኘት አንዳንድ ሰዎች ምንም እንግዳ የለባቸውም። ሕይወታቸውንም
ግዴለሽነትና ትጋት ማጣት የተሞላበት ነው። በፍጹም ጥንቃቄ አይደሉም። ስለምንም ነገር ግዴላቸውም ወይም እና ምንም ነገር አይፈጽሙም። የእግዚአብሔር ትእዛዝ ችክ ብሎ መፈጸም እንደ ፈረሳውያን መሆን እንደሆነ ያስባሉ። ከህግ በታች አይደለንም ይላሉ። ስለዚህ ግድ የለሽ ወደ መሆን ይዳረሳሉ። በሌላ መልኩ እግዚአብሔር የሚፈራ መንፈሳዊ ሰው ለእግዚአብሔር ራሱን የሰጠ ነው። የእግዚአብሔርን መፍራት ጠብቆ መኖር በአይኑ ፊት ነውና እግዚአብሔርን በሰጠው ጥቂት ነገር ላይ ታማኝና ትጉህ ነው። እግዚአብሔር የሚፈራ ሰው እራሱ ለእግዚአብሔር የሰጠ ትጉህ አይደለም። በሚያሳዝኑ መልኩ እንዲህንም አይነት ሰዎች በቤተ ክርስቲያን ውስጥ እናገኛቸዋለን። አንድ አገልጋይ በጣም ወሳኝ በሆነ የወጣቶች ስብሰባ ላይ ተጋብዞ ለመምጣት ቃል ከገባ በኋላ አርፍዶ ሊመጣና ይቅርታም ሊጠይቅ ይችላል። እግዚአብሔር የሚፈራ ሰው ግን በስብሰባው ላይ ችላ ስላላቸው ስለ እያንዳንዱ ሰው ይጠይቀኛል ብሎ ስለሚፈራ ቀጠሮዎችን ያከብራል። በአይኖቹንም ፊት እግዚአብሔርን መፍራት አለና በአገልግሎቱም ጥንቃቄ የተሰጠ ሆኖ ታገኙታላችሁ። ቁጥር 8 እግዚአብሔርን መፍራት በመጸጸት ወደ ተሞላ ልቦና ወደ ማዋረድ ይመራናል። ራስን በማዋረድ አንድ ሰው እንዲህ ይላል፣ እግዚአብሔር ልቃወምና ትእዛዙን ልጥስ እኔ ማን ነኝ? ለመጸለይ ልቆም እንደሆነ እንዲህም ይላል፣ በእግዚአብሔር ፊት ልቆምና እርሱንም ላነጋግረው እኔ ማን ነኝ? ጥሩ ሰው ምላሴ ምሳሌ ቀራጩ ፈረሳዊ ነው። ቀራጩ ወደ ቤተ መቅደስ በገባ ጊዜ ለእኔ ለኃጢአተኛው እራራልኝ እያለ ደረቱን ይደቃል እንጂ አይኖቹን ወደ መንግስተ ሰማያት አያነሳም። እግዚአብሔርን በመፍራት ቆሟልና ይህ ፍርሃት በጸጸት ወደ ተሞላ ልብ ይመራዋል። እግዚአብሔርን መፍራት የሌለበት ፈረሳዊ ግን በጽሞና በአስራቱ ቀራጩን ይኮንን ነበረ። ከአመንዛሪዎች ከአመፀኞችም ከቀማኞችን የተሻለ እንዲሁ እንደሆነ የሚናገር ነበረ። የሉቃስ ወንጌል ምዕራፍ 12 ከቁጥር 10 እስከ 14። ቁጥር 9 እግዚአብሔርን አለመፍራት መሸነፍን ይወዳልና መሸነፍ ደግሞ እንባን ይወዳል። እግዚአብሔር የሚፈራ ሰው በጸሎቱ በአምልኮ ውስጥ የተሸፈነ ነው። በመጸጸት በተሞላ ልብ እያነባል ያለቅስ ይችላል። እንዲህ አይነቱ ባህሪ ምንም እንኳን በመንፈሳዊ ሕይወታችን ከፍተኛ ደረጃ ላይ ቢገኝም የቅዱሳን አባቶቻችን ባህሪ ነበረ። እግዚአብሔርን መፍራት በጸጸት የተሞላ ልብ መማረክና እንባን ከፍተኛ የሆነ መንፈሳዊ ደረጃ ላይ ቢደርስም እስኪሞትላቸው ድረስ ተለይቷቸው አያውቅም። ፍቅርንም አግኝቻቸዋለሁ ደግሞም ከእግዚአብሔር ጋር በጥብቅ ህብረት እኖራለሁ ብሎ የሚያውጅ ሰው የሚጸጸት ልብ ሊያጣና ማስተዋልን የሌለው ሊሆን ይችላል።
ከእግዚአብሔር ጋር ሳለው ግንኙነት ከእግዚአብሔር ጋር ላለው ግንኙነት ግድ የለሽ ይሆናል። ከዚህንም በላይ ኃጢአት እንደ ውሃ ይጠጣል። እግዚአብሔር መሐሪና ሩህሩህ አምላክ ነው እያለ ውድቀቱን ለመሸፈን ይሞክራል። እግዚአብሔር የሚፈራ ሰው ግን አይኖቹ በእንባ ልቡ ደግሞ በጸጸት እስኪሞላ ድረስ ኃጢአቱን በፊቱ ነው። ቁጥር 10 እግዚአብሔር በመፍራት የሚኖር ሰው ሁልጊዜ ራሱን ይፈትሻል። ስራውንም ብቻ ሳይሆን ሀሳቡንና ፍላጎቱንም ጭምር ይመረምራል። ትልልቅም ይሁን ትንሽ ለእያንዳንዱ ስራው ራሱን ይፈትሻል። ስሜቱንም ፍላጎት ሀሳቡንና የምላሱንም የስሜቱንም ኃጢአትን በሚቀዳ መሳሪያ ፊት እየደቆመ ያስባል። ስለ እያንዳንዱም የህይወታችን ነገር ተጠያቂ ነንና በእርግጥም ይህ ነገር ትክክል ነው። ስለ እግዚአብሔር የተቀዳው ነገር ምን አይነት ነገር የታቀደው ነገር ምን አይነት ነገር ቢሆን በፍርድ ቀን በመላእክትና በሰዎች ሁሉ ፊት ይገለጣል። አመፃቸውን የተሰረየላቸው ኃጢአታቸውንም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። ሮሜ ምዕራፍ 4 ከቁጥር 7 እስከ 8 መዝሙር ምዕራፍ 32 ከቁጥር 1 እስከ 2 ይላል። ይህንም ኃጢአታችሁን ኃጢአትን ከፈራችሁ እና ኃጢአታችሁንም ከተናዘዛችሁ ኃጢአታችሁንም ከመቅዳው ማሽን ላይ እንደሚደመሰስና ከዚህንም በኋላ ተጠያቂ እንደማይሆን እርግጠኛ ሁኑ። እነሆ ለዛሬ እዚህ ላይ ይበቃናል። ሳምንት ምዕራፍ 3 እንቀጥላለን። የረዳኝን እግዚአብሔርን አመሰግነዋለሁ። እናንተም ጊዜያችሁን እና ሰዓታችሁን መስዋዕት አድርጋችሁ ስላዳመጣችሁኝ ስለተከታተላችሁኝ አመሰግናለሁ። እግዚአብሔር አምላክ የሰማነውን በልቦናችን 30፣ 60፣ 100 የአማረ ፍሬ እንድናፈራበት ይርዳን። ለንስሐ ያብቃን። በንስሐ በጸጸት በፍርሃት የምንኖር ያድርገን። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱኝ። ስለነበረን ጊዜ የአምላካችን የልዑል እግዚአብሔር ስም የተመሰገነና የከበረ ይሁን። ሁላችሁንም ከልብ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስም እዘምራለሁ። ዝናውን ሰምቼ ፈለግኩት፣ ከሾላ ላይ ሆኜ አየሁት። ከአንተ ጋር ነኝ አለኝ መድኃኒቴ፣ ዛሬስ መዳን ሆነን ለቤቴ። ዝናውን ሰምቼ ፈለግኩት፣ ከሾላ ላይ ሆኜ አየሁት። ከአንተ ጋር ነኝ አለኝ መድኃኒቴ፣ ዛሬስ መዳን ሆነን ለቤቴ። የረከሰው ቤቴ ጌታዬ ሳይንቀው፣ ጨለማውን ገፎ ብርሃን አደረገው። ለገናና ክብሩ ለእርሱ ተንበርክኬ፣ ዛሬ ተለወጧል ጎስቋላ ሕይወቴ። ዝናውን ሰምቼ ፈለግኩት፣ ከሾላ ላይ ሆኜ አየሁት። ከአንተ ጋር ነኝ አለኝ መድኃኒቴ፣ ዛሬስ መዳን ሆነልኝ ለቤቴ። እንደምን ወደደኝ ምን አግኝቶ ከኔ፣ ሕይወት ያደፈ ነው የገባ ኩነኔ። እርሱ ግን ጎበኘኝ
በመዳነ ወጁ ስሙን አደመብኝ አደረገኝ ልጁ ዝናውን ሰምቼ ፈለግኩት ከሾላ ላይ ሆኜ አየሁት ከአንተ ጋር ነኝ አለኝ መድኃኒቴ ዛሬስ መዳን ሆነልኝ ለቤቴ ካለኝ እኩሌታ ለድሃ ሰጣለሁ የበደልኩትን ሰው በእጥፍ እክሳለሁ ያንተ ካደረከኝ ያንተው ነኝ ብያለሁ ንገስብኝ አምላክ እገዛልሃለሁ ዝናውን ሰምቼ ፈለግኩት ከሾላ ላይ ሆኜ አየሁት ከአንተ ጋር ነኝ አለኝ መድኃኒቴ ዛሬስ መዳን ሆነልኝ ለቤቴ የአብርሃም አምላክ የእስራኤል መና የጠፋው ልፈልግ ሊያድን መጥቷልና እኔንም ጎበኘኝ በመዳን አዋጁ ውረታውን ክፈይ ነፍሴ ወይ ዘምሪ እኔን ጎበኘ በመዳኑ ጥሪ ውረታውን ክፈይ ነፍሴ ወይ ዘምሪ ዝናውን ሰምቼ ፈለግኩት በሾላ ላይ ሆኜ አየሁት ከአንተ ጋር ነኝ አለኝ መድኃኒቴ ዛሬስ መዳን ሆነልኝ ለቤቴ አሜን። ወስዋል እግዚአብሔር